ሰቦቼ እንደምን አላችሁ? ዛሬ እንግዲህ እንደተለመደው እናንተን የሚመጥን ስራ ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ምንም ጥርጥር የለኝም። ከናንተ የሚጠበቀው ላይክ አድርጉ መጀመር ነው። ማበረታቻ ይሆነናል። ተች ዊዝ ናቲ ሚሊዮን ቻናሌን ላይክ ማድረጋችሁ እንዳትረሱ። አረጋችሁ። እሺ ወደ ስራው እንቀጥላለን። እንግዲህ በቀድሞ ቪዲዮ ላይ እንዴት የኦንላይን ስራን እንሰራለን ብላችሁ ጠይቃችሁ ነበር። ከዚህ በፊት ስለ ኦንላይን ስራ የሆነ ቪዲዮ ለቅቄ ነበር። አብዛኞቻችሁ ወዳችሁታል። ገንዘብ መስራት እንዴት እንደምንሰራና ገንዘብ መስራት እንደጀመራችሁ ተስፋ አደርጋለሁ። የዛሬው መረጃ እንግዲህ ለየት የሚያደርገው የስራው ቀላል ነው። ስራው ቀላል ነው በጣም እና እኔ ማረጋውን ስቴፕ ባይ ስቴፕ ተከታተላላችሁ። ተግባራዊ ካረጋችሁ ዛሬውኑ ገንዘቡን ማግኘት ትችላላችሁ። እናም ይሄ ለየት የሚያደርገው የገንዘብ የምንቀበልበት አቀባበል ፔመንት ሲስተሙ ነው። ባንክ አካውንት ወይም ደግሞ በካርድ ነው የምናስሞላው ማለት ነው። እንደ ሌሎቹ ፔፓል፣ ማስተር ካርድ፣ ቪዛ ካርድ ምናምን አያስፈልገንም። በፔፓል በባንክ አካውንት ቀጥታ መቀበል እንችላለን ማለት ነው። እና ወደ ስራው ከመግባቴ በፊት ለዚህ ቻናል አዲስ ሲሆናችሁ ታች ዊዝ ናቲ የሚለውን ቻናሌን ሰብስክራይብ ማድረግ እንዳረሱ። ይህ ቻናል የተከፈተው ለእናንተ ነውና ሰብስክራይብ አድርጉ፣ ማድረግ እንዳትረሱ። እሺ ለዛሬው ስራ ምንድነው የሚያስፈልገው? ሞባይል ኦር ኮምፒውተር አፕ ዳውንሎድ ማድረግ አይጠበቅብንም። ዌብሳይት ላይ ነው የምንሰራው ማለት ነው። ደስ ያላችሁን ብራውዘር ተጠቅማችሁ ተጠቀሙ። ያው እኔ ክሮም ብራውዘር እንጠቀማለሁ። ያው ሰርች ኢንጂን ላይ እንሄዳለን ማለት ነው አሁን። እና ይሄ በጣም ቀላል የሆነ ሜቶድ ነው ማለት ነው። ገንዘብ በቀላል ሁኔታ የምንሰራበት ቀላል ሲስተም ነው። ይሄን ቪዲዮ ሙሉ እስከ መጨረሻው ጨርሳችሁ እንድትከታተሉኝ ጋብዛችኋለሁ ማለት ነው። እሺ ወደ ስራው እንገባለን ማለት ነው። ወደ ዛሬ ቪዲዮ ስንሄድ ዛሬ እንግዲህ መጀመሪያ ወደ ክሮም ብራውዘራችን ነው የምንሄደው። ወደ ክሮም ብራውዘራችን በመሄድ ሰርች ኢንጂን ላይ እንገባለን ማለት ነው። ሰርች ኢንጂን ላይ ከገባን በኋላ ምንድነው የምንጽፈው? መላቶፕ ብለን ሰርች እናደርጋለን። ሰርች ኢንጂን ላይ እንደዚህ ብለን መጻፋችንን እርግጠኛ መላቶፕ.com ሚሊዮን ጽፈን እርግጠኛ መሆናችንን ቼክ እናደርጋለን። እንደዚህ ይመጣልናል። እንደምታዩት እዚህ ጋር እንደዚህ ይመጣልናል ማለት ነው። ይሄኛው የዌብሳይቱ ስም መላቶፕ ነው ማለት ነው። ገንዘብ ያገኙ መላቶፕ የተለያዩ እቃዎችን ከቤቱ ሆነው በማስተዋወቅ እና በመሸጥ ክፍያ የሚያገኙበት ድረገጽ ነው። ከመላቶፕ ላይ ለሚሸጧቸው ሁሉም አይነት እቃዎች ኮሚሽን ይታሰብልዎታል ይላል ማለት ነው። እኛ ስለዚህ አሁን ምንድነው የምናደርገው? አፍሌት ማርኬት እንደሚባለው ይሄ ደግሞ በኢትዮጵያ የተሰራ ዌብሳይት ነው። እንደምታዩት እዚህ ጋር የሚያምር ባነር ነው ያለው ማለት ነው። ይመስለኛል 1 ብር ያለው ልጅ ነው ይመስለኛል እኔ እና በጣም የሚያምር ግራፊክስ ነው ያለው። እንደ አፍሌት ሊንክ ለመስራት አስቦ ነው መሰለኝ። ልክ በየሆነ ሊንክ ይዘን የአንድን የፕሮዳክት ሊንክ ይዘን ሶሻል ሚዲያ ላይ ፖስት ስናደርግ እንዲሁም ደግሞ ኢንስታግራሞች ላይ የተለያዩ ሶሻል ሚዲያዎች ላይ ገብተን ፖስት ስናደርግ በመናደርግበት ጊዜ ሰዎች ደግሞ ያንን ፕሮዳክት አይተው በሚገዙ ጊዜ ለኛ ኮሚሽን ይታሰብልናል ማለት ነው። 50% ኮሚሽን ለኛ አለን ማለት ነው። ይሄ ግልጽ ነው ይለናል እና ህጋዊ እንደሆነ ይነግረናል ማለት ነው። ለተጨማሪ መረጃ ሪሰርች መስራት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ብዙ ማድረግ ያለብን ነገሮች አሉ። ከእርሶ የሚጠበቀው እነዚህን 3 መመሪያዎች መከተል ብቻ ነው ይላል። እንዴት ነው የሚሰራው ለሚለው ጥያቄ እንዴት ነው የሚሰራው? አንደኛ ይመዝገቡ፣ ሬጂስተር እናደርጋለን ማለት ነው። ሁለተኛ እቃዎቹን ይሽጡ፣ የተለያዩ ፕሮዳክቶችን መሸጥ። እዛ ሶስተኛ ላይ ደግሞ ኮሚሽን መቀበል ነው ማለት ነው። ይሄ በጣም አሪፍ የሆነ የቢዝነስ አይዲያ ነው ማለት ነው። አፊሊየት ሊንክ እንደማለት ነው ማለት ነው። ገባችሁ አይደለ? ይሄ ጀስት መሞከር ራሱ አይከፋም። እና ብር በስራት ደግሞ ገንዘብ እንደምታገኙ ምንም አልጠራጠርም። ከኔ የሚጠበቀው ምንድነው?
ከናንተ የሚጠበቀው ማለት ነው ምንድነው ከእርሶ የሚጠበቀው እቃዎቹን በማስተዋወቅና እንዲሸጥ ማድረግ ብቻ ነው። እቃዎቹን ከማቅረብ ጀምሮ ትዕዛዞችን ተቀብሎ ለገዛው ሰው እስከ ማድረስ ያለውን ስራ እኛ እንቆጣጠሩለታለን ይላል ማለት ነው። ከኛ የሚጠበቀው ፕሮሞሽን መስራት ብቻ ነው። ፕሮሞሽን መስራት እንደምንችል ማወቅ እንችላለን ማለት ነው። ፕሮሞሽን መስራት ብቻ ነው የሚጠበቀው ለኛ። ያኔ ልክ አንድ ሰው ሲገዛ በዚህ ፕሮሞሽን ኮሚሽን ይታሰብልናል ማለት ነው። ዌብሳይቱ በጣም ታዋቂ ዌብሳይት ነው። በጣም ምርጥ ዌብሳይት ነው። ዌብሳይቱ በጣም ታዋቂ ዌብሳይት የሆነ ዌብሳይት ነው። እንደምታዩት መላቶፕ ነው። በመጀመሪያ እሺ ምንድነው የምናደርገው ክሬት አካውንት ነው የምንለው። ሬጂስተር እናደርጋለን በመጀመሪያ እዛ ፉል ኔም ስማችሁን ኢሜል አድሬሳችሁን እና ኮዳችሁን በፎን ነምበራችሁን ፓስወርዳችሁን ኮንፊርም ማድረግ አለባችሁ ማለት ነው። እኔ ስሜን እጽፋለሁ ኢሜል አድሬሴን አስገባለሁ እዛ ሙሉ መረጃ ትሰጣላችሁ ኢሜል አድሬሳችሁን ፎናችሁን ፓስወርዳችሁን እንዲሁም ኮንፊርም ፓስወርድ አድርጋችሁ ሬጂስተር ነው የምትሉት ማለት ነው። እኔ ሁሉንም አስተካክዬ እጠብቃችኋለሁ። እሺ ውድ የቻናሌ ቤተሰቦች እንደምታዩት እንግዲህ እኔ እስካሁን ድረስ ምንም አልሰራውም። ዳሽቦርድ ላይ ኢትዮጵያ ብር 0 ብር ቱዴይ ሴል ዛሬ የተሸጠ ምንም ነገር የለኝም። መንዝሊ በወርም የተሸጠ ምንም የለኝም። ፔንዲንግ ፔመንትም እንደዛው ምንም ነገር የለኝም ማለት ነው። አሁን ገና መክፈቲ ስለሆነ ምንም 0 ብር ነው። እንደምታዩት ክሊክ የተነካም የለም። ሊንኩንም ገና አላገኘንም። አሁን ሊንኩን እንዴት እንደምናገኝ ነው ማሳያችሁ። ይሄ ኢትዮጵያ ብር 0 ነው የሚለው እዚህ ጋር ክሊክ ደግሞ የሚለው ይሄኛው የሰው ገብቶ ቪዚት ያደረገውን ፕሮዳክት ነው ማለት ነው። ያው እንደ አይ ቲንክ እኔ እንደ ኢትዮጵያ አፊሊየት ሊንክ ነው የሚመስለኝ እና አሁን እንዴት ሊንኮቹን የፕሮዳክት ሊንኮችን እንዴት እንደምናገኝ ነው ማሳያችሁ። ተከታተሉኝ። እዚህ ጋር የምታዩትን 3 ዘረስ እዚህ ጋር የምታዩትን እሷን በመንካት ወደ ፕሮዳክት የሚል አለ እዚህ ጋር እንደምታዩት ፕሮዳክት የሚል አለ ወደዛ እንገባለን ማለት ነው። እሺ የቻናሌ ውድ የቻናሌ ቤተሰቦች እንደምታዩት እዚህ ጋር ፕሮዳክት አለ ማለት ነው። ኮሚሽኑ እዚህ ጋር እንደምታዩት 207 ብር ነው ማለት ነው። ይሄ ስንት ነው የሚሸጠው ማለት ነው 2300 ብር ነው የሚሸጠው። ይሄን ፕሮዳክት አንድ ሰው ሲገዛ ለኛ ምንድነው የሚታሰብልን 207 ብር ይታሰብልናል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት የሚሳብ የልብስ ማስጫ ገመድ በትንሽ ቦታ ማድረቅ የሚያስችል አስደናቂ ማስጫ ነው ማለት ነው። የሚሳብ እንደምታዩት እንደዚህኛው የሚሳብ ልብስ ማስጫ ማንጠልጣያ ነው ማለት ነው። ኮሚሽኑ ስንት ነው 203 ብር ነው የሚታሰብልን ማለት ነው። እንደዚህ የተለያዩ ፕሮዳክቶችን በመሸጥ እዚህ ጋር ደግሞ ምንድነው የመኪና ፀሐይ የመከላከያ እንደ ዣንጥላ የሚታጠፍና የሚዘረጋ ዋጋው ስንት ነው 1400 ብር ኮሚሽኑ 203 ብር 408 ብር እንደምታዩት ይሄ ደግሞ ትልቁ ነው 408 ብር እንደምታዩት እንግዲህ ቀላል አይደለም ማለት በቃ ቢገዛውን ይሄ ይመስለኛል አሁን በቅርቡ እያደገ የሚመጣ ነገር ነው። ይሄ በቅርቡ በጣም እየታወቀ የሚመጣ ነገር ነው። ሰው የሚጠቀመው ነው። ገና ደግሞ ልክ እንደ አዲስ እናንተ ጀማሪ ሆናችሁ እየቆየላችሁ ሲመጣ በጣም ለናንተ እዚህ ስራ ላይ እየቆያችሁ ስመጡ ለናንተ አሪፍና አድቫንቴጅ ይኖረዋል ማለት ነው። በጣም አሪፍ ይሆናል ማለት ነው። እየተለመደ ሲመጣ ደግሞ በጣም የሚሰራበት እንትን ነው ሶፍትዌር ነው ማለት ነው። እንደምታዩት እዚህ ጋር ይሄ 4800 ብር ይሸጣል። የልብስ ማስጫ የቤት ውስጥም ሆነ ከቤት ውጪ ልብሶችን ለማድረቅና ለመስቀል ተስማሚ የሆነ ነው ማለት ነው። ኮሚሽን 408 ብር ነው ማለት ነው። 408 ብር ቀላል አይደለም በዚህ ሰዓት እና አሁን እኛ ምንድነው የምናደርገው በመጀመሪያ ኮፒ ሚለውን እንነካለን። ሊንኩን ኮፒ እናደርጋለን ማለት ነው። እዛም በኋላ ኮፒ ያደርግልናል። ምን ታደርጋላችሁ? ኮፒ መሆኑን እርግጠኛ ለመሆን እዚህ ጋር ትመጡና ሊንኩን ፔስት ታደርጉታላችሁ። እንደምታዩት እዚህ ጋር
መርካቶ ፕላስ ይላል መላቶፕ መርካቶ ፕላስ ይላል ማለት ነው። በመውጣት እኛ ምንድነው የምናደርገው አሁን ቀጥታ ወደ ፌስቡክ ፔጃችን ነው የምንሄደው ማለት ነው። ይሄ ነገር በጣም እያደገ የሚመጣ ነገር እንደሆነ በጣም ሰው እየለመደው የሚመጣ ነገር ዲጂታል ማርኬቲንግ አሁን ላይ እንደምታዩት ቴሌብር ምናምን በጣም በሰፊው የተሰራበት ያለ ነገር ነው። ዲጂታል ማርኬቲንግ በጣም እንደሚሰራበት አምሹር እርግጠኛ ነኝ እኔ በጣም ገንዘብ እንደሚገኝበት። አሁን እኛ ምንድነው የምናደርገው ማለት ነው ወደ ፔጃችን በመሄድ ግሩፕ ውስጥ ሊሆን ይችላል ለጓደኞች ሊሆን ይችላል ይሄን ሊንክ ሼር ነው የምናደርግላቸው ማለት ነው። ሼር እናደርጋለን ለጓደኞቻችሁ ሊሆን ይችላል ለቤተሰብ ሊሆን ይችላል ለግሩፕ በተለይ ደግሞ ግሩፕ ላይ ቢሆን ደግሞ ቪዲዮ ላይ ፕሮሞሽን ብትሰሩበት አሪፍ ነው። ይሄንን ፕሮዳክት ወስዳችሁ ቀጥታ ማስተዋወቅ ማለት ነው። እንደዚህ ይሸጣል ቲክቶክ ላይ ሊሆን ይችላል ቲክቶክ ትልቅ ፕላትፎርም ነው። ኢንስታግራም ላይ ሊሆን ይችላል ይሄንን ፕሮዳክት በማስተዋወቅ በቃ አፍሌት ሊንክ በሉት ምን አለፋችሁ ወይ ደግሞ ድሮፕ ሺፒንግ በሉት እንደዛ መስራት ይቻላል ማለት ነው። አሁን እኔ ለዚህ ጓደኛዬ ይሄን ሊንክ ሼር አደርጋለሁኝ ግሩፕ ላይ ሼር አደርጋለሁ ማለት ነው። ለሰዎችም ለምታውቋቸውም እንዳለ ሼር ታደርጋላችሁ ማለት ነው። እንደምታዩት እዚህ ጋር አሁን ይሄ ልጅ ምንድነው ገብቶ ሲያየው ሊንኩን ክሊክ ሚለው ጋር አንድ ሰው ይልልኛል ማለት ነው። የልብስ ማስጫ መርካቶ ፕላስ ይላል ማለት ነው። በጣም እያደገ የሚመጣ ነገር ነው። ይሄ በጣም እየተሰራበት ያለ ነገር ነው። ዲጂታል ማርኬቲንግ በአሁን ሰዓት ላይ በጣም እየተሰራበት ያለ ነገር ነው። እርግጠኛ ነኝ ተጠቀሙበት። ዛሬ እንግዲህ ይዤላችሁ የመጣሁትኝን ምርጥ ነገር ነው ማለት ነው። በደንብ እናንተ ስሩበት ተጠቀሙበት። ገንዘብ ከትንሽ ጊዜ በኋላ ከትንሽ ሁሉም ነገሮች እንትን ካሉ በኋላ ሰው ከለመደው በኋላ ገንዘብ እንደምትሰሩበት አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ ላይክ አርጉ። እናንተ ሰብስክራይብ ለኔ ትልቅ ነገር ነው፣ ማበረታቻ ይሆነኛል ማለት ነው። እንደዚህ አይነት ኮንተንቶች አሪፍ ኮንተንቶች የተረጋገጡ ኮንተንቶች ይዤ እንድመጣ ያግዘኛል ማለት ነው። ላይክ ሰብስክራይብ ሼር እንዳረሱ። ባይ ባይ። ወዳችኋለሁ። ቸር ሰንብቱ።